ኃጢአት ግን ለየትኛውም ህዝብ ውርደት ነው። ኃጢአት ግን እስክበሉ ለነጩ ለጥቁሩ ለብጫው ለቀዩ የትኛውም ቀለም ያለበት ሰው የትኛውም ሀገር የተቀመጠ ሰው ኃጢአት ከተለማመደ በሉ እያንቆላቆለ ይመጣል። እያንቆላቆለ ይመጣል። ኃጢአት ጋር መተህ ማለት ምን መጣለ ማለት ነው? የሆነ ነገር ጎግል ስታደርጉ የሆነ ነገር ታስገባለህ አይደል እንዴ? ካረኮ ይመጣልሃል። ከመጣው ይመጣልሃል። ኃጢአት ብለ ከመጣም ይመጡ በእያንዳንዱ በህይወት በአገልግሎት በኑሮ በልጆች በሙሉ ስማቸው ውርደት ብቻ ነው። ከመጣው ሪዛልቱ በሙሉ ጽድቅ የጽድቅ ኑሮ ብለ ካስቀመጥከው ከመጣው በሙሉ የምትሰማው ደማ ከፍታ ነው። ራሳችሁ አንድ ቦታ ላይ አስቀምጡ። የእስራኤል አዋላጆች ክበሉ እግዚአብሔርን ስለፈሩ እስክጮህ ብላችሁ እግዚአብሔር እንዲህ አላቸው ብሉ። ከተማ ሰጣቸው፣ ትዳር ሰጣቸው። ማንን ስለፈሩ? እግዚአብሔር ስለፈሩ። ዮሴፍ ብሉ ጮህ ብላችሁ ወንድሞች ጠሉት፣ ተገፋ፣ ጉድጓድ ገባ፣ እስር ቤት ገባ፣ ተጣለ። መጨረሻ ብሎ የግብጽ ፕራይም ሚኒስተር ሆነ። ያለሱ ማንም ሰው እግሩን እጁም እንዳያነሳ አንዚያቦ ባላል ስሙ በኢየሱስ። ያለሱ ብሎ ጨብላችሁ እግሩና እጁ እንዳያነሳ ተደረገ። ዮሴፍ እንዲህ አለ ብሎት እኔ እግዚአብሔርን የሚፈራ ሰው ነኝ። ከሆነ ከፍታ ጋር ብሎ ከኋላው ያ ሰው ያቺ ሴት ያ ወንድም ልነግርህ ፈሪሃ እግዚአብሔር አለ። አይምሰላችሁ እኔ አለ እስኪ እኔ በሉ ራሴ እንዲህ ላለው ራሱ ነው የመሰከረው። መዝሙር ዘፍጥረት 45 እኔ እግዚአብሔር የሚፈራ ሰው ነኝ። ባይሆን ኑሮ አለፈልኝ ከጉድጓድ ወጥቼ ስትወደው የማ የጶጢፋር ሚስት ቁጥር 1 መልክ አላት። አንተ መልክ የሌላቸውም ዘለህ እየገባ ነው። ድፍረትህ ራሱ መልክ አለባት። ቁጥር 2 ገንዘብ አለባት፣ ክብር አለባት፣ ይዞታ አለባት። ደግሞ እዩት፣ አሁን እዚህ ጋር አይደለም። እሱስ ምንም የለውም። ከጉድጓድ የመጣ ነው፣ ልብሱ የተጨማደደ ነው። ያቺ አክሰስ ሰይጣን ተጠቅሞ ይውልሃል። እንዴ ያልፍልሃል። እየው አንዳንድ ጊዜ ስትዋረድ ጠላት ምን ነው የሚያመጣብህ? የሚያከብረህ የመሰለ ግን አብልጦ ገደል የሚያስገባህ ክብር። አንድ ጊዜ እንደዚህ ብያለሁ፣ ጎደላችሁ ላይ ተጠንቀቁ። ጎን ያለው የጎደለበን ከተጠንቀቅም ነው። ያቺ የጎደለችብህ የሰይጣን መንገድ ነች። በዛ ነው የሚገባ ተውል። ያቺ መንገዱ ነች። ደግሞ ክብር ይዘ ይመጣል፣ ግን ገደል ነው። መጣ እሷ ሁሉ ጊዜ ለካሱ ሲሰራ ድብድብ ሲል የውላችሁ ሲያገለግላቸው እቤት ወደዚህ እቃ አምጣልኝ ሲባል ና ወደዚህ ስትል ባልየዋ እሄን ያዘዋል። እሳስ ታየዋለች። ልቧ ምን ሆነዋል? ቀልጠዋል። በፍቅር ገብታለች። እሱስ ምስኪን ታዛዥ ጎበዝ ነው፣ አይታወቅም። 17 18 እድሜው ወደዚህ ይላል። ጠረጴዛ ብቻ አስተካክል እይ ይላል። እዚህ በጣም ደሃል ዮሴፍ ናቱ። በአማርኛ ለብዙ ጊዜ አየችው። እስኪ በሉ አየችውና ወይኔ አንድ ቀን ነው የምትለው። እሺ ምን ላምጣል ይችላል? በጣም ደሃል ዮሴፍ ምን ታመጣለህ? ምንም አያስፈልጋት ትልከዋለች። ቢኬር ትለዋለች። እሺ ቢኬር ምስኪኑ ደሃ ምንም የለው። ቀን ትፈልግ ነበር። ባልየዋ ድማ አመነባትና ጎበዝ አይደል ሰራተኛ፣ በጣም ጎበዝ ትለዋል። ብቻ ሂድ አንተ ሂድ ብቻ ተለይ ወደ ስራ። ስራ በሄደ ጊዜ ብቻው ባየችው ጊዜ እሱ እንደ በቀደሙ ሳይቀየር፣ አሜን
አሜን እስከ ወልጮ ብላች ሳይቀየር ስራው ስራተኞቹን ገለል ባሉ ጊዜ እብቻው ይዛ እብቻው ይዛ መጀመሪያ ከመያዘው ፊት በቃል ፈልግ ያለ ለምን ከኔ ጋር ልተኛ ወይ ወይ በስም ኢየሱስ አይነት ወይ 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 በእግዚአብሔር ስም ወይ አንቺ የጶጢፋር ሚስት አንድ ባለትዳር ነሽ ሌላው አላት እስከ ሌላው እስከ ወልጮ ብላች ባልሽ ቋላት ሁሉ ነገር ነው የሰጠኝ ካንቺ በስተቀር ሁሉ ነገር ያንተ ነው ብሎኛል አራዳ ቢሆን ነው አንዳንድ አማኙ አራዳ ነው ገብታችኋል ያለ በኢየሱስ ስም አንዳንድ ኡይ ገሂላይ አማኝ ሆኖ ስንት ውስጥ በላ መሰላችሁ አሉ አማኞች ወንዶች ተጠንቅቅላችሁ ለሴቶች ነው ምክር መሰጠው ወንዶች ሚበሉ አሉ ሚበሉ ሃሌሉያ ይያሉ ናተም ሃሌሉያ ኃይላ ላይ አክ ነግረካን ና ኃይላ ላይ ተወሰደ አራዳል አራዳዎች አክት ሚሰሩ በቸርች ህይወት የሌላቸው ፈሪሃ እግዚአብሔር የሌላቸው ብዙዎች በቃል በአክሽን ይጎዱ ብዙዎች ሴቶች ያጠመዱ የእግዚአብሔር ፍርሃት የላቸው ትዳራ ያደርጉ ደሞ ቆም ነገር የላቸው መዞር ብቻ ለምን አታገባም እንዲህ ከምትል ከምታስታቸው ራስ አይናቸው ገብተ እንዲህ ከምታሽከረክራቸው ቆም ነገር አታረግም እሱ አወቀችው ኖ ይሄ አይሆንም ምን ያላት ኃጢያት ነው ኃጢያት ነው ወለበቂ እሲና እነሱ ግን ትልቅ መንገድ ነበር ገንዘብ ማአት ክብር ነው እንዲያውም በለመደ ነበር ቀን በቀን ምን ችግር አለበት ባሊዮዋ ሲሄድ ይለምዳታል ገንዘብ ታመጣዋለች ይሰበስባል ሀብታም ይሆናል እንደ አንድ አንድ ሰው አስተሳሰብ እሱ ግን አምላኩ ይፈራል እስከ እግዚአብሔር ፍራት ወልጨብላች ጎናቸው ያለ ከትዳር የሚጠብቀህ ወለት ከኃጢያት የሚጠብቀህ እንደጨውብላችሁ ባለቤትህ አይደለችም ባለቤትሽ አይደለም ከኃጢያት የሚጠብቅ የእግዚአብሔር ፍርሃት ነው ባለቤትህ በለው እግዚአብሔር ፍርሃት ከሌላት ጠብቀህ አትጠብቃትም በምን አንደበት የምገልጸው የሱን በኮነው